ተመልካቾቼ እንደምን አላችሁ? አሁን የማሳያችሁ የሽሮ ክክ አሰራርን ነው። ለሽሮ ክክ አሰራር የሚሆኑትን አቅርቤያለሁ፣ አሳያቸዋለሁ እያንዳንዳቸው ማለት ነው። ከዛ በፊት ግን በእኛ የምግብ ስርዓት በኢትዮጵያውያን ማለት ነው በአብዛኛው ሽሮ በርበሬ እንጀራችንን በጣም እንወዳለን እና እንደ ዋነኛ ምግብ አድርጌም ብናገር የተሳሳትኩ አይመስለኝም። ስለዚህ ሽሮአችንንና በርበሬያችንን በመናዘጋጅበት ጊዜ ብዙ ጊዜ ይፈጅብናል፣ ብዙ ጉልበትም ይፈጅብናል እንደምታውቁት ማለት ነው። እና እኔ ለማስተማር እዚህ አሜሪካ ያስገደደኝ ብዙ ኮሜንቶች ማማዬ የሽሮ አዘገጃጀትና ቅመም፣ የበርበሬ አዘገጃጀትና ቅመም፣ የሚጥሚጣ አዘገጃጀትና ቅመም አሳየን እያሉ የሚሉ ወገኖቼ ስላሉ ስለጻፉልኝ ለነሱ ወይም ለናንተ ለማስተማር ብዬ አመቻችቼ እስቲ በዚህ መንገድ ባስተምራችሁ ጥሩ ይሆናል የሚለውን ያገኘሁትን አቅርቤ ጀምሬዋለሁ እና በክፍል ነው ከፋፍዬ ባስተምራችሁ ጥሩ ነው ብዬ የገመትኩት። እንደዛ ነው ሊሆን የሚችለው። ስለዚህ ክፍል 1፣ ክፍል 2፣ ክፍል 3 ብዬ ከፍዬዋለሁ። ይሄ የመጀመሪያው ክፍል ክክን ማዘጋጀት ስለሆነ ክክ አዘገጃጀትን በሚመለከት እገልጽላችኋለሁ ማለት ነው እና ስለዚህ አሳያችኋለሁ። አሁን ይሄ አተር ነው። አተር ሁለት አይነት መልክ አላቸው። ወየብ ያለና ነጭ አተር አለ። እነሱን እንዳስፈላጊነታቸው እንጠቀምባቸዋለን ማለት ነው ለምግብ መስሪያነት። ይሄ ወየብ ያለውን አተር ነጭ ያልሆነውን ማለት ነው በአብዛኛው በአገራችን ለሽሮነት እንጠቀምበታለን። ምክንያቱም እኔ የማውቀው አንዱ በዋጋ ቀነስም ስለሚያደርግ ይመስለኛል። ሆኖም ግን ማንኛውም አተር ሽሮ ሊሆን ይችላል ማለት ነው። ስለዚህ ይሄንን ድፍን አተር ሳይቆላ ሲከካ ይሄን ይመስላል። ይሄንንም እንዳስፈላጊነቱ እንጠቀምበታለን። በመቀጠል ደግሞ ይህንን አተር እንቆላና ከክተን ለሽሮነት እንጠቀምበታለን ማለት ነው። ስለዚህ ሽሮን ስናዘጋጅ ከአተር አጽድተን አበጥረን ለቅመን ይከካል። ከተከካ በኋላ ያላስፈላጊ ነገር ካለ ገለባው፣ ሌላው ሲቆላ የጠቆረ ካለ ይለቀማል፣ ንጹህ ይደረጋል። በመጨረሻ ይታጠብና ደርቆ ለምንፈልገው ሽሮ እንጠቀምበታለን፣ እናስፈጨዋለን ማለት ነው። እና እንግዲህ ይህ አጥበን አጽድተን ቆልተን ከክተን አበጥረን አጥበን ለማስፈጨት የምንዘጋጀው የሽሮ ክክ ሁሉንም የሽሮ ክክ አይነቶች ያጠቃልላል። ሁሉም እንደዛ መዘጋጀት አለባቸው ማለት ነው። እና በአንደኛ ደረጃ ለሽሮነት የምንጠቀመው እህል አተር ነው እንደኔ እማቀው ማለት ነው። ስለዚህ የአተር ዝግጅትን በተመለከተ ይሄን ይመስላል። የሚቀጥለውን ደግሞ አሳያቸዋለሁ ማለት ነው። ይሄ ሁለተኛው የሽሮ እህል አይነት ነው። ማን ነው? ሽምብራ። እስቲውት መልኩን የኢትዮጵያ ሽምብራ ነው። ይሄኛው ደግሞ ሳይቆላ የተከካ የሽምብራ ክክ ነው። ይሄኛው የተቆላ የሽምብራ ክክ ነው። ይሄኛውን ያቀረብኩበት ምክንያት የተቆላውንና ያልተቆላውን እንድትለዩ ነው። ይሄ የተቆላ ነው፣ ይሁት እንዴት እንደሚቆላ። ይሄ ደግሞ ያልተቆላ ነውና ለዛ ይጠቅማቸዋል ብዬ ነው ይሄንን ያቀረብኩት ማለት ነው። እና ሽምብራን ስናየው እንደምታውቁት ያው ለብዙ ነገር እንጠቀምበታለን። የተለያዩ የሽምብራ ዘሮች አሉ። ለሽሮ በመታዘጋጁበት ጊዜ የፈለጋችሁትን የሽምብራ
አይነት መጠቀም ትችላላችሁ። ዱቤ ሽምብራ ግን በአብዛኛው ሽሮ ሲሆን አይቻላቅም ውድ ስለሆነ ይሁን እኔ እንጃ። እንደ እህል ሳየው ግን እኔ ለሽሮ ይሆናል ብዬ ነው የምገምተው። ስለዚህ ማንኛውንም ሽምብራ ለሽሮ ማድረግ ይቻላል ማለት ነው እና የሚቀጥለውን ደግሞ እናያለን። ይሄኛው ሶስተኛው የሽሮ እህል አይነት ነው። ማን ነው? ባቄላ። ይሄኛው ያልተቆላ የባቄላ ክክ። ይሄ የተቆላ የባቄላ ክክ ለምን እንጠቀምበታለን? ለሽሮ መስሪያ ማለት ነው። ለሽሮ ዱቄት መስሪያ። እነዚህ ሁለቱ ቀደም ሲል ተደጋግመው ተገልጸዋል። ይሄኛው ለሽሮ በምናዘጋጅበት ጊዜ ከገበያ ስንገዛ ለመከካት እንዳያስቸግርና እንዳይደቅ መጠኑ አንድ አይነት የሆነ መሆን አለበት እና በዚህ አይነት ገዝታችሁ የባቄላን ክክ ማዘጋጀት ትችላላችሁ ማለት ነው። የሚቀጥለውን ደግሞ አሳያችኋለሁ። ይሄኛው አራተኛው የሽሮ እህል አይነት ነው። ማን ነው ስሙ? ጓያ ይባላል። ይሁት እስቲ ጓያ ምን እንደሚመስል። ይሄኛው ጓያው ሳይቆላ በጥሬው የተከካ የጓያ ክክ ነው። ይሄኛው ተቆልቶ ተከክቶ የተዘጋጀ የጓያ ክክ ነው። ይሄ ጓያ በገበያ ላይ ለሽሮነት ተዘጋጅቶ ይገኛል አውቃለሁ። አሁን ብዛቱ መጠኑ ምን ያህል እንደሆነ አላውቅም እንጂ ጓያን ለሽሮነት በምንጠቀምበት ጊዜ ከሌላው የሽሮ እህል ለየት ይላል አዘገጃጁ። እንዴት ነው የሚደረገው? ይገነፈላል። ውሃ እናፈላና በፈላው ውሃ ላይ ጓያውን አድርገን ቶሎ ቶሎ ተማስሎ ገንተር ሲል ውሃውን እንደፋና ጓያውን አድርቀን ቆልተን ይከካል። እንዲህ የሚሆንበት ምክንያት ምንድነው? ምን ያህል እውነት እንደሆነ አላውቅም። ጓያ ይሰብራል ተንገርግቦ ካልተቆላና ካልተፈጨ የሚል አባባል አለ። እኔ ምን ያህል እውነት እንደሆነ አላውቅም እና ተንገርግቦ ተቆልቶ ተከክቶ ነው የሚዘጋጀው ማለት ነው ለሽሮነት። እንደውም እኔ ድሮ ሳቅ መጠኑ ከሌላው ክክ ያንሳል እንጂ ጓያን ያጣፍጣል እየተባለ ተጨምሮ ይፈጫል ሽሮ ውስጥ። በሌላ መንገድ ደግሞ አይቻለሁኝ እኔ ሳይንገረገብ ከክተው ልክ እንዳተር ክክ ወጥ ሲሰሩት ከከተማ ወጣ ያለ ቦታ አይቻለሁ እና ጓያን የማውቀው እስከዚህ ድረስ ነው ማለት ነው። እና አሁን አራቱንም አሳይቼ ጨርሻለሁ። ከአራቱ ሌላ ሽሮ የሚሆን የለም ወይ የሚል ጥያቄ ሊመጣ ይችላል። እኔ ያየሁት ጥቁር ቦለቄ ይንገረገብና ተቆልቶ ይከካል። ለምንድን ነው የሚንገረገበው? ቆዳው እንዲለቅ ተብሎ ማለት ነው። የአኩሪ አተር ተቆልቶ ሽሮ ላይ ይጨመራል ከሌላ ጋር ተደባልቆ ማለት ነው። ይሄንን አውቃለሁ። በአብዛኛው ግን አሁን ያቀረብኳቸውን መጠናቸው ይለያያል እንጂ ለሽሮነት የምንጠቀምባቸው እነዚህ ናቸው። እና አሁን ክኮቹን አንድ ላይ አድርግና የምገልጸውን ገልጬ እጨርሳለሁ ማለት ነው። እንገናኛለን። እነዚህ ቅድም ያየናቸው የተቆሉ የሽሮ ክኮች ናቸው። ይሄ የሽምብራ ክክ ነው። ይሄኛው የባቄላው ክክ ነው። ይሄ የጓያው ክክ ነው። ይሄ ያተሩ ክክ ነው። እነዚህ ክኮች በዚህ መልኩ ከተዘጋጁ በኋላ ታጥበው መድረቅና መቀመጥ አለባቸው። መቀመጥ ካላስፈለገና ወዲያው ማስፈጨት ከፈለጋችሁ ካስፈላጊው ቅመም ጋር በመቀላቀል ነጭ ሽሮ
ብላችሁ ማስፈጨት ትችላላችሁ። ሽሮ ሁለት አይነት ነው ያለው። አንዱ ነጭ ሽሮ፣ ሁለተኛው ደግሞ ምጥን ሽሮ ነው። ስለ ምጥን ሽሮ አሰራር አሳያችኋለሁ። አሁን ግን እያስተማርኳችሁ ያለው የነጭ ሽሮ አሰራርን ነው። ነጭ ሽሮን በእርጥብ ቅመም ደልዛችሁ እንደገና ደረቅ ቅመም ተጨምሮ ማስፈጨት ይቻላል። በሁለተኛ ደረጃ ደግሞ እርጥብ ቅመም ትደልዙና ቅመሙ አድርቃችሁ ከደረቅ ቅመም ጋር ተቀላቅሎ ይፈጫል። ካልተቻለ ደግሞ መደለዙ ቀርቶ መደለዝ ካልቻላችሁ በደረቅ ቅመም ብቻ ሽሮን በነጩ አስፈጭቶ መጠቀም ይቻላል። አሁን የሚቀጥለው የትኛውን የሽሮ እህል ነው የምንፈልገው? ሁሉንም ነው የምናስፈጨው ወይም ሶስቱንም ነው ወይ አራቱንም ነው? የቱን ነው የምንወደው የሚለውን እናያለን። አመጋገብ እንደ ተመጋቢው ፍላጎት ነው። ስለዚህ አተርን ብቻ የሚፈልግ ካለ አተርን ማስፈጨት ይችላል። ጓያን ብቻ ካለ ጓያን ብቻ ማስፈጨት ይችላል። ባቄላ ብቻ ካለ ባቄላ ማስፈጨት ይቻላል። ሽምብራ ብቻ ከተፈለገ ሽምብራ ብቻ ማስፈጨት ይቻላል። አራቱም የእህል አይነት የተለያየ ጥቅም ይኖረዋል። ማንኛውም ምግብ የየራሱ የሆነ ጥቅም አለው። እንደገና ደግሞ የሚመሳሰልበትም አለው። ስለዚህ ጣዕሙም ትንሽ ለየት ሊል ይችል ይሆናል። አሁን በአብዛኛው እኔ ማስፈጨው ባዶውን አተርና ካገኘው ደግሞ ሽምብራ ክክ ቀላቅዬ ነው። አተሩ በጣም በርከት ብሎ ሽምብራው ክክ አነስ ማለት አለበት። ለምንድነው? ሽምብራው ለጣዕሙ ይቅርታ፣ ይሄኛው ጓያ ነው። ሽምብራው ለጣዕሙ ቆንጆ ነው። ውሃ ግን አነሳም ነው የሚባለው እና በአብዛኛው አተሩንና ሽምብራውን አስፈጫለሁ እኔ። ሌላው አይሆንም ማለት አይደለም። ከተፈለገ ደግሞ አተሩን በርከት አድርጋችሁ ሽምብራውን ትንሽ በዛ አድርጋችሁ ባቄላውን አነሳ አድርጋችሁ ጓያውን ደግሞ ከባቄላው አነሳ አድርጋችሁ አንድ ላይ ማስፈጨት ይቻላል። እንግዲህ እንደተፈለገ ቀላቅላችሁ ማስፈጨት ትችላላችሁ ማለት ነው። ይሄ ይሆናል ይሄ አይሆንም የምንለው ነገር አይደለም። ወሳኙ ምንድነው? ተመጋቢውና ፍላጎት ነው። እና ሽሮን አሰራር በተመለከተ ይሄንን በመሰራበት ጊዜ ለእናንተ እንዴት አድርጌ ባስረዳቸው ጥሩ ነው ብዬ ትንሽ ጊዜ ወስጄበታለሁኝ። በዚህ በሶስት ክፍል ከፍዬ ባስተምር የበለጠ ሊገባቸው ይችላል በሚል ነው ይሄንን ክፍል አንድ ብዬ የጀመርኩት። ሁለተኛውን ክፍል ሶስተኛውን ክፍል እንዳስፈላጊነቱ አስተምራቸዋለሁ። ስለዚህ በሁለተኛው እስከምንገናኝ ድረስ የዛሬውን የሽሮ ክክ አዘገጃጀት ትምህርት ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩ።